የተለያዩ ሀገራት ከፍተኛ የስራ ኃላፊዎችና ታዋቂ ግለሰቦች በዛሬ የማህበራዊ ሚዲያ ውላቸው የፋሽስቱ የአብይ ቡድንና የአምባገነኑ ኢሳያስ ጥምር ወራሪ ኃይሎች በትግራይ ህዝብ ላይ ዳግም የጀኖሳይድ ጦርነት በማቀጣጠል ዘግናኝ ግፎችና የሰብአዊ ቀውስ አደጋዎችን እያደረሱ ነው ብለዋል። በመሆኑም በትግራይ ሰላማውያን ዜጎች ላይ እየደረሰ ያለውን ጭፍጨፋ እንዲቆም፣ የሰብአዊ እርዳታ ያለ ገደብ እንዲገባ፣ የተኩስ አቁም ስምምነት ተደርጎ የሰላም ድርድር ሂደት እንዲጀመር፣ በሁለቱም የትግራይ ህዝብ ጠላቶች ላይ ጠንካራና የሚጨበጥ እርምጃ መወሰድ ያስፈልጋል ብለዋል። ጥምር ወራሪ ኃይሎቹ በትግራይ ህዝብ ላይ እያደረሱት ያለውን ጭፍጨፋና የሰብአዊ ቀውስ አደጋን አስመልክተው ዛሬ መልእክታቸውን በትዊተር ገጽ ካስተላለፉ መሪዎች መካከል የእንግሊዝ የፓርላማ አባል ቫኪ ፎርድ አንዷ ናቸው። የእንግሊዝ ፓርላማ አባሏ በመልእክታቸው ጥምር ኃይሎቹ በትግራይ ህዝብ ላይ የጅምላ ግድያዎችና ጭፍጨፋዎችን ከመፈጸማቸው በተጨማሪ የህይወት አድን የሰብአዊ ድጋፍ የሚያቀርቡ ሰራተኞችን ጭምር እየገደሉ መሆናቸውን ገልጿል። በትግራይ ህዝብ ላይ በጥምር ኃይሎቹ እየተፈጸሙ ያሉትን ግፎች እጅግ አስደንጋጭ ናቸው ያሉት ቫኪ ፎርድ በዓለም አቀፍ ህግ መሰረት የሰብአዊ እርዳታ ሰራተኞችን ደህንነትና ለሰላማውያን ዜጎች ደህንነት ጥበቃ የቅድሚያ ትኩረት ሊሰጠው ይገባል ብለዋል። የአውሮፓ ህብረት የውጭ ጉዳዮች የጸጥታና ደህንነት ምክትል ፕሬዚዳንት ጆሴፍ ቦሬል በበኩላቸው ጦርነት መፍትሄ አይሆንም፣ ዘላቂ መፍትሄ የሚሆነው የሰላም ድርድር ሂደት ብቻ ነው ብለዋል። የኤርትራ ቅጥረኛ ወታደሮች በትግራይ ሰላማውያን ሰዎች ላይ እየፈጸሙት ያለውን ግፍ ለመጻፍ አሁን እጅ የለኝም በማለት መልእክቱን ያስተላለፈው ረሺድ አብዲ፣ ለመሆኑ ጥምር ወራሪ ኃይሎቹ በትግራይ ህዝብ ላይ ጦርነት ሲጀምሩ በተመድ ሲሰጥ የነበረው ጠንካራ መግለጫ ዛሬ ምን ዋጠው ሲል በመጠየቅ አሁን በጥምር ወራሪ ኃይሎች ላይ ተጨባጭ እርምጃ መወሰድ እንደሚያስፈልግ ሀሳቡን በማጋራት መልእክቱን ቋጭቷል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ የኤርትራ ወታደሮች ከኢትዮጵያ ግዛት በአስቸኳይ እንዲወጡ፣ የሰላም ድርድር ሂደቱ እንዲጀመርና ያልተገደበ አስቸኳይ የሰብአዊ እርዳታ አቅርቦት ለትግራይ ህዝብ እንዲሁም ለአፋርና አማራ ክልል ህዝቦች እንዲቀርብ ጥሪ ማቅረባቸውን ያስታወሰው ማርቲን ፕላውት በበኩሉ ጥሪው ካለ ጠንካራ ማዕቀብ ምን ትርጉም አለው ብሏል። የህግ ምሁሩ ዶክተር መሐሪ ታደለ ማሩ በበኩላቸው በትግራይ ህዝብ ላይ አስደንጋጭ የሰብአዊ ቀውስ እየቀጠለ መሆኑን በማስታወስ እንደ ፈረንጆቹ አቆጣጠር በ1994 በሩዋንዳ ቱትሲ ጎሳ ላይ የተፈጸመው የጄኖሳይድ ወንጀል ዛሬ በትግራይ ህዝብ ላይ ተፈጽሟል፣ እየተፈጸመም ይገኛል ብለዋል። ሁኔታው የዓለም የሰላም ስጋት ሆኗል ያሉት ዶክተር መሐሪ ከችግሩ የተባበሩት መንግስታት የጸጥታው ምክር ቤት ትምህርት አልወሰደም ሲሉ የሰላ ትችታቸውን በማቅረብ የጸጥታው ምክር ቤት የመጀመሪያ ግዴታው የዓለም አቀፍ ስጋት የሆኑ የጄኖሳይድ ወንጀልን መዋጋት ነው ብለዋል። የተመድ የጸጥታ ምክር ቤት እርምጃ ሁለት ገጽታ ያለው በዘርና በጥቅም ላይ የተመሰረተ መሆኑን በመግለጽ የትግራይ ሰራዊት በሌለባቸው በሁሉም አካባቢዎች እጅግ ስቃይ ላይ እንደሚገኙና በቅርቡ ከግማሽ ሚሊዮን በላይ የትግራይ ህዝብ በአዲስ መልክ መፈናቀሉን አመላክተዋል። አለን በስዌለና ሼትል ትራምቦል በየበኩላቸው ሁሉም የዓለም አይኖች በትግራይ ህዝብ ላይ እየተፈጸሙ ባሉ ዘግናኝ ጭፍጨፋዎች ላይ ናቸው ካሉ በኋላ ችግሮቹ ለማስቆም ተጨባጭ እርምጃ እንደሚሹ ገልጸዋል። አሁንስ ዓለም ካንቀላፋችበት እንቅልፍ ቶሎ ለመንቃት ዝግጁ ነች ወይ በማለት ጥያቄ ያቀረቡት የማህበረሰብ አንቂዎቹ ጥምር ወራሪ ኃይሎቹ የከፈቱት መጠነ ሰፊ የጄኖሳይድ ጦርነት ለማስቆም ወቅቱ የሚፈልገው እርምጃ ያስፈልጋል ብለዋል። የተኩስ አቁም እርምጃ እንዲኖር ከሁሉም አካባቢዎች ጥሪ እየቀረበ ነው። የኤርትራ ወታደሮች የትግራይን ግዛት ለቀው እንዲወጡ፣ የሰላም ድርድር እንዲካሄድና ያልተገደበ የሰብአዊ እርዳታ እንዲኖር የሚያሳስቡ መልእክቶች ይሰማሉ ያለው ረኒ ሎፎርት ደግሞ ተጨባጭ እርምጃ ካልተወሰደ በስተቀር በማሳሰብ ብቻ ችግሩን ማስቆም እንደማይቻል ጽፏል።